እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ላለሁ እንደገና በእውነት አከባበሩ በጣም ደስ የሚል ነው በጣም በጣም እኔ እንደዚህ አይቻላቅም ያልተለመደም ነው ያልተለመደ ነገር ደግሞ ስመለከት መልካም ግብረ ግብረገብነት ያለው ስርአት አልበኝነትም አይቻለሁ በጣም ኳይት የሆነ ነገር ግን ጉዳት እንዳለው እንግዲህ እኔ ሀገሬን ከልቤ ነው ወደው መውደድ ብቻ አይደለም ሀገሬን በውትድር ነው አለም አገልግያት አለው ወጣትነት ዘመን የሚቆጨኝ ነገር የባከነ እድሜ የለብኝም የባከነ እድሜ የለብኝም የባከነ እድሜ ማለት እንግዲህ ወጣትነት ዘመንን በአጉራ ዘለል በማይረባ ነገር ማሳለፍ ማለት ነው እኔ ግን ወጣትነት ዘመኔን በወታደርነት ሀገሬን ድንበሯን ባህሯን ከጠበቁ የባህር ይል አባላት ጋር አብሬ በማገልገል በጣም ትልቅ ኩራት ይሰማኛል የማያሳፍር ነገር የለብኝም ከውትድርና ጋር ደግሞ ሰንድቅ አላማ በጣም በጣም የተቆራኝ ነው ውትድርና ብቻ ያለም በእኛ ዘመን በትምህርት ቤትም ደረጃ ሰንድቅ አላማ ያለው ክብር የታቦትን ያህል ማለት ይቻላል አሁን ተዝረክርኮ ስመለከት እንግዲህ ከብዙ ጊዜ እኔ በተለይ ወያኔዎች አዲስ የሚፈጥሩትን ወጣት እንዴት እንደሚያበላሹ ከ1983 ዓመ ምት ጀምሮ የሰሩት ይቅር የማይባል ወንብድና ሀገሪቷን የማጥፋት ዘመቻ በአሁኑ ትውልድ ላይ የተሳካላቸው መሆኑን በገሃድ እያየን ነው ለዛም ነው ትህትና ያለው ስርዓት አልበኝነት እያየው ነው ያልኩት ስንደቃላማ ሪስ በጣም በጣም የሰንደቅ ጉዳይ በጣም አሳሳቢ ነው ለምን ብዙ አይነት ጉዳይ ነው የተመለከትኩት እኔ በጣም ያሳስበኝ ነበር ለምን ብትሉኝ ሰንደቅ ዓላማ በህገ መንግስት ላይ በደር ጊዜ የነበረውን ነው በደንብ ማስታወሰው በኃይለ ጊዜ እንደነበር ሰማለው የነበረውን ህገ መንግስት አላውቅም በደር ጊዜ ግን በቢሮ ውስጥ የሚውለበለብ የመጠኑ አያያዙ በምን አይነት ዘንግ እንደሚቀመጥ ብዙ አይነት የራሱ ፕሮሰስ አለው ይሄ በማንኛውም ሀገር ያለ ህግና ደንብ ነው ማንም ሰው እንደፈለገው ሰንደቅ ዓላማውን እንዳስፈለገው እየሰፋ ሊያዋርደው አይገባም መልካም ነገር መስሎ ሊታያችሁ ይችላል ግን በተለይ አሁን ጎጃም ጎንደር ውስጥ አካባቢ ሰንደቅ ዓላማውን የአማራ የሚባል ነገር አለ ሌሎች እንዲጠሉ ትልቁ ምክንያቶች አንዱ ያልኳችሁ ይሄ ነው ስርዓት ያለው ስርዓት አልበኝነት ወይም ግብረገብነት ያለው ስርዓት አልበኝነት ለሰንደቅ ዓላማው ፍቅር አለን ነው ለሰንደቅ ዓላማው ፍቅር ካለ ደግሞ የሰንደቅ ዓላማ ፍቅር የሚገለጸው እንደፈለጉ በመስፋት በረከቦት በአልጋ ላይ ኦኬ በልብስ ላይ በጥለት ላይ የተለመደ ነው ድሮም ግን በሃይማኖት እንግዲህ ኦርቶዶክስ ተዋዶ ቤተክርስቲያንን ከልጅነት ምእመን ሆነን ስንሳለምም ስናከብርም ጥምቀትም ይሁን ምንም ምንም ቤተክርስቲያኗ ሰንደቅ ዓላማ ካስቀመጠች ንጹህ እናንተ ልሙጥ ትሉታላችሁ ስሙን ስታሳንሱት ንጹህን ሰንደቅ ዓላማ ቤተክርስቲያን ላይ ይደረጋል ምንድ ነው ሀገሪቷን ለመወከል ነው ሃይማኖትን አይደለም እላው ላይ አይኮን ካደረጋችሁበት መስቀል ካደረጋችሁበት ሌሎች ደግሞ አሉ ሙስሊሞች ይህን ሰንደቅ ዓላማ የሚያከብሩ ለዚህ ሰንደቅ ዓላማ ሲሉ የተሰዉ አርበኞችም ይሁን በትምህርት ቤትም ይሁን ባላቸው የስራ መስክ ሁሉ ሰንደቅ ዓላማውን የሚያከብሩ ሙስሊም ማህበረሰብ አለ ሌሎችም እነሱ ደግሞ እንደገና ጨረቃና ኮኮብ ያድርጉበት ምንድን ነው ይሄ ስርዓት አልበኝነት በተለይ ማህበረ ቅዱሳን እኔ ዛሬ ብዙ ሰንደቅ ዓላማ ላይ አይቻለሁ አንዳንዶች አንድ ግለሰብ ሁለት ሰዎች በንትን ላይ ሰድበውኛል በዚህ በዩቱብ አካውንቴ ላይ ጁንታ ያሉኝም ሰዎች አሉ የሚገርም ነው እንዴ ስርዓት አልበኝነት ይስተካከል ሲባል ወያኔ ሽ እናንተ ናችሁ የጠፋው ትውልድ እኔ አይደለሁም እኔ ወያኔ ገዳይ ያሁን በጦር ሜዳ ወያኔ ወንበዴ ነው በጦር ሜዳ አገሪቷ ሊያጠፋ ሲመጣ አሁ ተኩሽ የገድ በጦር ሜዳ ነው ስርዓት አልበኛ አይደለሁም ሀገኔ ሊያጠፋ ሲመጣ አሁንም ሲያጠፋ የሀገር መከላከያ ሰራዊት ውስጥ ወጣቶች ወያኔ ሲገድሉ ነበር ሀገር ለማጥፋት ስርዓት ልብኝነት ሲመጣ ስለዚህ ሰንደቅ አላማ እኔ የሚገርመ የምንለው በእኔ ድሜ ኩያለ ከኛ በላይ ያሉ አበው ምሁራነን ባያዎች አሉ ስለ አማራነት ስለ ኦሮሞነት ነው እንጂ ኢትዮጵያ ብሎ ይናገራሉ ኢትዮጵያ ካልን ኢትዮጵያን የሚወክል በዓለም ላይ የሚያሳውቃት ሶስቱ ቀለማት አረንጓዴ ቢጫ ቀይ ከለር ቀለሙ ብቻ በናፀ ኃይለስላሴ ዘመን የራሳቸውን አርማ ቤተ ውስጥ ያደርጋሉ ህዝቡ ግን የህዝቡ የአረንጓዴ ቢጫ ቀይ ሰንደቅ ዓላማ ባለቤቱ ያው ህዝቡ ስለሆነ ህዝቡን ሞንበሳ አርጉበት አርማ አርጉበት ብለው አላስገደዱ በደርግም እንደዚያው በደርግም የበዓላት ቀን በየበሩ ላይ በየሱቁ በረፍ ላይ ንጹሁ ሰንደቅ ዓላማ ልሙጣ አይባለም አንዳንድ ግለሰቦች አሉ ዓላማውን ልሙጥ ይላሉ ልሙጥ ስድብ ነው ይህ ብሔራዊ አላማ ንጹህ የትኛም እኛ በጦር መርከብ ላይ ስናገለግል ከመርከቧ ፌት የሚውለበለበው ንጹሁ እንጂ የደርግ የኢትዮጵያ መንግስት አርማ አይለጠፍበትም ብላው ላይ አርማው የመጀመሪያው ማረሻና ማረሻ ነገር ነው የነበረው በኋላ አክሱም ሀውልት እና ሌላው ሌላም ነገሮች ተለጥፈውበት ነበር እኛ ያንን አናደርገው የመንግስት መስሪያ ቤቶች ምናምን ያውለበልውበታል እነዚህ ዋና ዋናዎቹ ህዝቡ ግን ንጹህን ሰንደቅ አላ ንጹህ ነው የሚባለው ጎበዝ አረንጓዴ ብጫ ቀዩ ትርጓሜ ለማስተማር ለዚህ ለጠፋው ትውልድ ጥረት አድርገናል ምልክትነቱን አረንጓዴ ቢጫ ቀዩ አልደግመው ፈልገ ተማር የአረንጓዴ ቢጫ ቀኝ አርማ አሁን ብጠይቁት ይሄ እንደፈለገው የሚያበላሸው የአረንጓዴው የቢጫው የቀዩ ትርጓሜው ምን ምንድን ነው ብለ ብጠይቀው መልስ አይሰጥህም ጎበዝ ዝም ብሎ ለምን እንደሚያወድ ሰንደቅ ማንን ሪፕሬዘንት እንደሚያደርግ ለምን እንደተፈጠረ እንኳን የሚያውቅ የለም ግን እንጽፋለን እናስተምራለን በሶሻል ሚዲያ ሶሻል ሚዲያ ላይ ሌላ እዚሁ በፌስቡክ አካውንታቸው ላይ ውበት ለማሳየት የተለያየ ተራ ነገር ተልካሻ ነገር አርስት ጽፍና በኮሜንት መበሻሸቅ ወይም መበሻሸቅ ብቻ አደለም በቃ አጎራ የባከነ እድሜ ሰው በውጫችነት ቁም ነገር ይሰራል ሲበላሽ ግብረገብነት ያለው ስርዓት አልበኝነት እኔ ዛሬ ስመለከት ስንደቃላማው ላይ አርማ የሃይማኖት አርማ አንዳንዶች ደረታቸው ላይ ሰንደቅ ዓላማውን አሰፍተው ለብሰው ደረታቸው ላይ ያ የሆነ ነገር ይፃፋል ግብረገብነት ያለው ጽሁፍ ሊሆን ይችላል መስቀል ሊሆን ይችላል የማህበር ቅዱሳም አርማ ሊሆን ይችላል ህግ ወጥ ነው ጎበዝ እነዚህ ሶስቱ ቀለማት ህግና ደንቡ አሁን ኮምን መሰላችሁ ችግሩ መንግስት ስለሌለን ነው ይችን ሰንደቅ ዓላማ የሚያከብር መንግስት የላትም ኢትዮጵያ ሰይጣናዊ አርማ ተለጥፎበት እሱን ለራሳቸው ቢያደርጉ ጥሩ ህዝቡ ግን ንጹህን ሰንደቅ ዓላማ ሲገባው እንዲሁም ዛሬ እዳየሁት የጥምቀት በዓል ላይ አልተተናኩሉም ፌዴራል ፖሊስ ምናምን ይለጥቁ ነበር አለም በፍጹም ምንም ሲያደርጉ አልታየም በሰላምን ያለቀው አሁን ስርዓት አልበኛ የሆነ ማን ነው የጠፋው ትውልድ ይሄ አሁኑ ወጣት እኔ በጅምላ ነው ነገር አላምንበትም ኢትዮጵያን እኛ ስናቆያት ስለ ኢትዮጵያ አንድነት ስንታገል ንጹሁን ሰንደቅ ዓላማ እናንተ ልሙጥ ብላችሁ የምታዋርዱትን በጽናት የያዝ ነው ሰላማዊ ሰልፍ ብንወጣ ወይም ምን ብንል በዘንግ ነው ይዘው እኔ እስክንድር ነጋን አሁን መወደው በዚህ ነው የሁንትም ቦታ ሲሄድ በዘንግ በቃ አልነካም ስቲል ይጠብቅ ነበር አሁን ያው ትቷል የፖለቲካ አክቲቪስትነቱን መተውም መተውምኛ ደስ ነው ያለን ምክንያቱም ግራ ጋብተውት ነበር ለማንኛውም እኔ የጥምቀት በአል አከባበሩ ደስ ብሎኛል ሰንደቅ አላማዋ ግን ስለተዋረደች ላው ላይ አይኮን ስለለጠፋችሁ ሌሎች ብሔረሰባት እንዲጠሉት ነው ያደረጋቸሁት እንጂ እንዲወዱት አይደለም አረንጓዴ ቢጫ ቀይ ሰንደቅ አላማችን የሃይማኖት አይደለችም የተዋህዶ የሚሉ ሰዎች አሉ በፍጹም ቅዱስ ያሬድ ቅዱስ ከመባሉ በፊት ሶስቱን ዜማዎች እዝል አራራይና ግዕዝ የጻፈው ከሶስት አረንጓዴ ቢጫ ቀይ ወፎች መሆናቸውን ከካህናቱ ተምረናል ግን ካህናቱ ሲያስተምሩን እውነቱን ተናግረዋል ይህን ጠቅላላ ዜማውን ራሱ ሲፈጥር ከወርቶዶስ ተዋድገል ምንም የተያዘ ነገር አልነበረውም ያሬዳዊ ዝማሬን ወደ ቤተ ያስገቡት አፄ ላሊበላ ወይም አፄ ገብረ መስቀል እርሳቸው ናቸው ይህ ብዙ ቤተክርስቲያናት ያሰሩት ወደ ቤተክርስቲያን ያስገቡት እንጂ በፊት ቀደሙ ብሎ እነዚህን ሶስቱን ቀለማት ቀለማት ነው የሰራው ነው የሚባለው ግን ለተዋህዶ የተወሰደው ዜማው እንጂ ቀለማቱም ዝማሪም የተፈጠረው በትምህርት ቤት በራሱ በነበረው ብተሰጦ ነው አጼ ገብረ መስቀል ወይም ላሊበላ ዜማውን ከሰሙ በኋላ ቤተክርስቲያን ውስጥ በዘፈን የሚደረገው የእግዚአብሔርን የማመስገን ሁኔታ እንዲቀየር ብለው አወጁ ከዛን ጊዜ ጀምሮ ነው ተዋህዶ ቤተ ክርስቲያን ውስጥ በያሬዳዊ ዝማሬ የተጀመረው እነዛ ቀለማቱ ግን በዛን ጊዜ ስለፈጠረው አረንጓዴ ቢጫ ብዙዎች አሁን በጼ ዮሐንስ ጊዜ በጼ ምን ይልቅ ትላላቸው እኔ ይህን ከካህናቱ የተማርኩ ድሮ ነው አንደኛ ማነው ኤልመንታሪ ቤት እያለን የተማር ነው አረንጓዴ ቢጫ ስለዚህ የሃይማኖት አይደለም ሲፈጥረው ያኔ ዜማው ራሱ ጭምር ዜማው ገባ እንጂ ይህ ቀለማት እነዚህ አረንጓዴ ቢጫ ቀይ ቀለማቱ የህዝብ የመላው ህዝብ የማንኛውም ሃይማኖት ተከታይ የማንኛው የፕሮቴስታንት ይሁን የሙስሊም ይሁን የካቶሊክ ይሁን የማንኛውም የሙስሊሙም አጠቃላይ የኢትዮጵያ ህዝብ መለያ ነች አረንጓዴ ቢጫ ቀይ ላሁ ላይ የምትወዱት ከሆነ ሰንደቅ አላማሁን እስቲ ባካችሁ በአማራነት አትለጥፉት በኦሮሞነት ኦሮሞማ ጭራሽ የአረብ ራስ ገብተዋል። በአጠቃላይ ብቻ በዘር ማንዘር አታድርጉት የኢትዮጵያ ህዝብ ነው ሰንደቅ አላማ ነው አማራነትን የምታራምድ ከሆነ ሌላ የራስ ጉዳይ እንደ ኦነጎቹ ወል እንደ ኦነጎቹ ወይም እንደ ሸኔዎቹ እንደ አማራ ሸኔ ሁንበት እንጂ ሰንደቅ ዓላማውን የዘራ ታርጉት እናንተ በዘር ስታደረጉት ኦሮሞዎቹ ጠሉትና የአረብ ባንዲራ ያስገቡብን ሀገራቸውን ውስጥ ሌሎችም ይሄ ሁሉ እኔ አስታወሳለሁኝ መለሰ ዜና ሰብስቦ ስለ ስንቅ አላማው ሲናገር የቤተ መንግስት አድርጎ ነበረ ቢከራከሩት አንድ ሰው ብቻ ሻለቃ ነማሴ ብቻ ነበሩ ስለሰንደቅ ሀገር ያቀናችበት በሚል እሳቸው እንደሁም አላብራሩትም ሙሉ እኔ ቪዲዮውን አሁንም አይቸዋለሁ ሰንደቅ ዓላማዋ የመላው ህዝብ ኢትዮጵያን በነፃነት የጠበቀች ሰንደቅ ዓላማ ናት የሃይማኖት አርማ አታድርጉበት የዘር የአማራ እያደረጋችሁ የምታላግጡበት ሌሎች እንዲጠሩት ምክንያቱም በእል ተያዛችኋል አማራ ሸኔ ይላችኋል ያለም አብይ መት እኔ የዛሬ ዓመት ነው አማራ ሸኔ ያልኩት ምክንያቱም ድርጊታችሁ አንድ አይነት ነው ኢትዮጵያዊነት ውስጣችኋል ኢትዮጵያ ጥንቅር ትበል የሚሉ አሉ አማራን ንባዮች እኛ አማራ ነው እንጂ ብና ኢትዮጵያ እንደዛ ልክ እንደ ሸኔዎቹ ሳራ ዩዋር ሸኔ ሸኔዎቹ ሚሉትን ነው የምትሉት ኢትዮጵያ ትቅደም ነው የምንለው ኛ ኢትዮጵያ ትቅደም ዘር ማንዘር ትርፍ ነው አማራነት ኦሮሞነት ይሄ ምናምን እያልክ ጊዜ የምታባክል ትርፍ ነው ኢትዮጵያዊነት ብሔረሰብብሔርህ ኢትዮጵያ ናት ብሔር ማለት ሀገር ማለት ነው በዚህ የምትቀጠል ከሆነ ብህዋሃትም ሲያስጨፍር ነበር የምን ቀን የብሔረሰብ ቀን ነው ምናምን እያለ እንደገና አሁን እኮ ችግሩ ምንድን ነው ወላጆች ወላጆችም ደንዝዘዋል ኢትዮጵያ ውስጥ ልጆቻቸውም በትምህርት ቤት የሚማሩት ብሔር ብሔረሰብ ምናምን የሚባል ነገር ነው በእኛ ዘመን እንዲያንን ነገር የለም የብሔረሰብ ነው የሚባለው እንደሁም ብሔር አይባልም ብሔር የሚባለው ሀገር ናት እኛ ምናቀው የአማርኛ ልሂቃኑም ራሳቸው አብረው ብሔር ብሔረሰቦች ይላል እዛ ተሰብስቡ ምን ማለት ነው ሆነ ብሔር ብሔረሰብ ብሔር ሌላ ነው ብሔረሰብ ሌላ እና እንግዲህ እምቢ ካላችሁ ያራሳችሁ ጉዳይ ነው እኛ ከዚህ በኋላ ስንት ልንኖር ነው አብረህ ያው ስትጠፋፋ ትኖራል አሁን ጥምቀትን በሰላም አክብራችኋል ነገ ጠዋት ደግሞ የሸኔና የምናምን ትጀምራላችሁ እየዬ አማራው ተገደል እያለው ያለቅሳል ምን አማራውን ማዳን የምትችለው ኢትዮጵያዊነት ኢትዮጵያዊነትን ስታራምድ ነው ሌላው ኢትዮጵያዊነትን ማራምድ ማለት ደግሞ ሌላውን ብሔረሰብ ማክበር ማለት ነው አይ እኔ የአማራና ገናነትን ለአማራ የበላይነት ትታገላለው የምትል ከሆነ ይኸው ተረኛው ኮይዞላል ለበላይነት አለ መታገል ያለብ ለኢትዮጵያዊነት ነው የአማራ የበላይነት ብዙዎች አማራ እስከንትን ድረስ ገዝቷል ይላሉ እኔ ሰሞኑን የማልሰማው ጉድ የለም እና ለማንኛውም እንኳን ለብርሃነ ጥምቀቱ አደረሳችሁ ንግግሬን እዚህ ላይ ያበቃለው የሰማ ስማ ያልሰማ የራሱ ጉዳይ ክብር ለአምላካችን ለእግዚአብሔር አሜን